بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. برنامج زاري إن شاء الله بالله وقت هوي هنيت علي عندنا دراسات نادر قالن ين هلت كان سوس كان يا عند مناك أو يا إثيوبيا يعني مسلموج يا مجلس نونيتا النات تكالي يا مسلمون هبرت سبونيتا اسم الكتو مرار النا قرط أني يتم الله بتقل ما درك كجمرو سباتها متونا شوال بزيم زوريا ያው እንደምታውቁት እንግዲህ ብዙ መስዋዕትነቶች ከፍለዋል አጠቃላይ ድፍን የኢትዮጵያ ሙስሊም ማለት በሚቻልበት ሁኔታ ከዳር እስከ ዳር ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ድረስ ተንቀሳቅሶ አይነካም የተባለውን ወይም ደግሞ አይደፈርም የተባለውን የህወሓት ስርዓት ደፍሮ ያስደፈረ እንዲሁም ደግሞ ታግሎ ያታገለ የኢትዮጵያን አጠቃላይ መጻይ ሁኔታ ወይም ደግሞ ለዲሞክራሲያዊ ለውጥ ለህዝብ ፍትህና ሰላም እንዲመጣ ብሎም ደግሞ የሃይማኖት እኩልነት ወይም ደግሞ መብቶች እንዲከበሩ ለማድረግ ብዙ ጥረቶችና መስዋዕትነቶች ተከፍለዋል በርግጥ የኢትዮጵያ ሙስሊም فرق أداج بسلاموي تغل أرآي النتون ياساي إثيوبياوي ومسلم نو ببال يميكاد حق أدلم إثيوبياوي المسلموش لراسات شو مبتوش أدلم يتاق قلوت يهايمانوت نس آنت اندمتا أتك علي بهاگري تولاي يهايمانوت نس آنت اندكبر አርአየ ሆኖ ምሳሌ ሆኖ አሳይተዋል በዚህ ብቻ አይደለም ያበቁት አርአያና ምሳሌ ብቻ አይደለም የሆኑት ለዛ የሚከፈለውን ዋጋ ሁሉ ከፍለዋል ለሰላም ለአንድነት ለብልጽግና ለዲሞክራሲያዊ ሂደት አጠቃላይ አገሪቱ ላይ ሰላም እንዲመጣ እኩልነት እንዲመጣ ነጻነት እንዲመጣ መከፈል ያለበትን መስዋዕትነት ከፍለው አሳይተዋል ኢትዮጵያውያን ሙስሊሞች በዚህ 7 አመት ውስጥ ተገርፈዋል ተደብድበዋል ታስረዋል ብሎም ደግሞ ሞተውለታል ማለት ነው ዛሬ አልহামዱሊላህ ለአላህ ምስጋና ይገባው ያ አስፈሪና የጨለማ ዘመን የነበረው ዘመን አልፎ አሁን ዲሞክራሲ ወደሚባለው ወይም ደግሞ የህዝቦች እኩልነት ወደሚከበርበት ፍትህ ይሰፍንበት አለ የተባለውን አድስ ዘው ኢሃደግ የወለዳቸው የሆኑ አድስ ራእይ ዘው መጥተው ህዝቡ ከዳር እስከ ዳር ተነስተው ደግፋቸዋል የሙስሊሙ ጉዳይ ግን አሁንም እንደተዘነጋ ነው ያለው ኢትዮጵያውያን ሙስሊሞች ሲነሱ ሶስት ጥያቄዎችን ነው ይዘው ተነሱት አንደኛ መጅሊስ ሁሉን አቀፍ በሆነ መልኩ ኢትዮጵያውያን ሙስሊሞች መርጠው ያስቀመጡት እንዲሆን ወይም ደግሞ የኢትዮጵያውያን ሙስሊሞች የሚወክል መጅሊስ እንዲሆን ጥያቄያቸውን አንስተዋል ሁለተኛው ደግሞ የአወሊያ ትምርት ቤት በቦርድ እንዲተዳደር ጥያቄ አንስተዋል ሶስተኛ አህባሽ የሚባል አንጃ ለኢትዮጵያውያን ሙስሊሞች ብቻ አይሆን ለሀገር የሚጠቅም ስላል ሆነ በግድ የተጫነብንን ይሄን አስተሳሰብ አስወጡልን ከመጅሊሳችን አስወጡልን የሚል ጥያቄ አንስተው ያው እንደምታውቁት ብዙ ግፍና መከራዎች አልፈው ተስተናግደዋል ግሪድ ዶክተር ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትር ዶክተር አብይ ከመጡ በኋላ ደግሞ
ይሄንን ተቋም በመለወጡ ሂደት ላይ ሙስሊሞች ለከፈሉት መስዋዕትነት ይገባቸዋልና ተቋማቸውን በሚፈልጉት መልኩ እንዲያዘጋጁ እንዲያደራጁ እንዲያቋቁሙ ጥያቄዎቻቸው እንዲመለስ 9 ኮሚቴዎች መርጠው የተንቀሳቀሱ ነበር። ግን እስካሁን ለሙስሊሙ ማህበረሰብ ለጠየቀው ጥያቄ መሬት ላይ ጠብ ያለስ ነገር አልታየም። በዚህ ሙስሊሙ ህብረተሰብ በጣም ተከፍቷል ተበሳጭቷል ብሎም ደግሞ አሁን ያው ወደ በፊቱ ትግል ለመመለስ ህዝብ እየተንቀሳቀሰ ነው ያለው። ይሄ ደግሞ ለሀገሪቱ አሁን ላለችበት ተጨባጭ የሚበጃ አይመስልም። ስለዚህ ለምንድን ነው የኢትዮጵያን ሙስሊሞች ጥያቄዎች እስካሁን ድረስ ሊመለሱ ያልቻሉት? ኡስታዝ አህመድ ዲን ጀበል جزاه الله خيرا ሰሞኑን ያው ዛውያ ቲቪ ላይ የተለያዩ ሐሳቦችንና እንቅፋት ናቸው ያላቸውን ለመዘርዘር ያው አንስቷል። ብዙዎቹን ምናልባት ያልተቀሳቸው ነገሮች ይኖራሉ። በጥቂቱም ቢሆን ግን ያስቀመጣቸው ነገሮች በጣም ወሳኝ ነገሮች ናቸው። ስለዚህ ትልቁ ችግር ያለው እኛው ቤት ራሳችን ላይ ነው ማለት ነው። መጅሊስ ለሁለት አስር ዓመታት ያክል የኢትዮጵያን ሙስሊም ሳይፈልግ ያስተዳድረ ያለ ተቋም ነው። በተለይ ተቋሙ ሳይሆን መጅሊሱ ውስጥ ያሉ ሰዎች የኢትዮጵያውያን ሙስሊሞች ሳይመርጧቸው በግድ የተጫኑባቸው ማለት ነው። በሚያሳፍር ሁኔታ ኢትዮጵያ ውስጥ የተለያዩ ለውጦች መጥተው መተካካት እየተፈጠረ ጥፋት ያጠፉ ሰዎች ገንዘብ በልተዋል፣ ህዝብን ደብድበዋል፣ አፈናቅለዋል፣ ገለዋል የተባሉ ሰዎች ወደ እስር ቤት እየተወረወሩ ባሉበት በአሁኑ ወቅት የኛው መጅሊስ ግን የህዝብን ገንዘብ ዘርፎ ብዙ ነገሮችን አበላሽቶ እንደውም ለተፈጠሩ ችግሮች በሙሉ ኢትዮጵያውያን ሙስሊሞች የዛሬ 7 ዓመት ትግል ከጀመሩበት ጀምሮ እስካሁን ሰዓት ድረስ ለተለያዩ የመንግስት አካላቶች ስም በማጠልሸት አክራሪዎች፣ ወሃቢያዎች እያለ ስም በመስጠት ተሰሯቸው፣ ግደሏቸው፣ የፈለጋችሁትን አርጉ እያለ ስም ዝርዝር እየሰጠ ሲያስገርፍ ሲያስገድል የነበረ መጅሊስ አሁንም ታቅፎ አብሮ እንዲሄድ ውይይት ያደረገ ያለበት ሁኔታ ነው ያለው። ይሄ በጣም የሚያሳፍር ሁኔታ ነው። በአንጻሩ ደግሞ የሚያሳየው ምንድነው? ምንም ቢሆን ምን እነዚህ የተገረፉ የተደበደቡ ወንድሞቻችን የፈለገ ነገር ቢሆን እነዚህም የኛው አካል ናቸውና ልናልፈው የምንችለው በይቅርታ እንጂ በበቀል አይደለም በሚል አውፍ ብለው ከነሱ ጎን አብረው እየተወያዩ ይዘዋቸው መጥተዋል። እስካሁን ድረስ ግን ነገሩ ለአህያ ማራ ይጥማት ሆነ። አይ ስልጣናችንን የፈለገ ቢሆን አንለቅም አሉ። አረባካችሁ የሾማችሁ ህወሓት እንኳን ለቆ ሄዷል። የሾማችሁ ኢህአደግ የደህንነቱ ክፍል አብቅቷል። አሁን ሪፎርም ነው የሚያስፈልገው፣ ለውጥ ነው የሚያስፈልገው። ተለወጡ ቢባሉ እምቢ አሉ። እንደ ሙስሊምኛ ማድረግ የሚገባን ነገር ምንድነው? እነዚህ ሰዎች ላይ እኔ ሐቂቃ ያው በመጅሊስ ዙሪያ ላይ ምናልባት የተለያዩ አጥራጥር ያሉ ጽሁፎች ጽፋለሁ እንጂ በላይቭ እንደዚህ ገብቼ ተናግሬ አላቅም። ግን ሁኔታዎች ያበሳጫሉ፣ በጣም ያናዳሉ። እነዚህ ሰዎች እኮ አሁን ተሸማቀው አፍረው መቀመጥ የነበረባቸው ሰዎች ናቸው። በላይ እንደገዳ ያሁን ወንበር ላይ ተቀምጠው እንደውም ለማሸማቀቅ አሁንም ለመከፋፈል ሙስሊሙን ህብረተሰብ አባት ቤት እንዳይኖረው ለማድረግ እየሰሩ ያሉ ሰዎች ናቸው። ይሄም የሚያሳየው ምንድነው? የኢትዮጵያ ሙስሊም ታጋሽ ሆኖ አቅፎ አዝሎ ከነስተታችሁ በቃ ያጠፋችሁ ጠፍቷል፣ ካሁን በኋላ ግን ሌላ ሰው የምንፈልገውን ሰው እንመርጣለን ብሎ ዝም ቢላቸው በላይ እንደገና ደግሞ አሁንም ሊያሸማቀቁት አሁንም መልሶ ወደ ነበረበት ሊከቱት ሊወስዱት ጥረት ያደረጉ ያሉ ሰዎች ናቸው። ኡስታዝ አህመድ ጀበል ሰሞኑን የተናገራቸው ነገሮች ሁላችሁም ዛውያ ላይ ገብታችሁ ማየት ትችላላችሁ። በስም ጠቅሷቸዋል። እንደው ዑመር ኮምቦልቻን ይመስል ሰውዬ በፊትም እንቅፋት የነበረ ሰውዬ ነው፣ አሁንም እንቅፋት እየሆነ ያለ ግለሰብ ይሄ ሰውዬ ነው።
برغت بس زوريا غاشا جاغري يالوت يتلايو سوچ ليدغفوت يچلالو ايه سويه گن اسكاون درس لتقلاي مينستروم ايبطبطو يربشو انقفات يهونو يالو سوچ مكاكل اندنياو ايه نو تبلو ابيت تقربو اسكاون درس منم اينت رمجا التوسدبتم ايه سويه አሁንም ዝም ካል ነው በዚህ ስራ ላይ ነው የሚቀጥለው እኔ እንደው መሆን ያለበት ምንድነው እነዚህ ሰዎች ከዛሬው ሰዓት ጀምሮ መጠየቅ አለባቸው ወደ ህግ መቅረብ አለባቸው የኢትዮጵያ ሙስሊም ህግ ፊት ሊያቀርባቸው ይገባል ካልሆነ አያርፉም ያዙት ስልጣን ለዱንያ እንጂ ለአኺራ እንደማይሆናቸው ጠንቅቀው አላወቁም አልተረዱትም ማለት ይችላል ምክንያቱም ያጠፉ ነው ያሉት ያበላሹ ነው ያሉት በዚህ ባበላሹት ነገር ባጠፉት ነገር ህዝብን የመከፋፈል ጉዳይ ሙስሊሙን ህብረተሰብ አንድ እንዳይሆን የሚሰሩት ስራ ለስልጣናቸው ብለው ዛሬ ዱንያ ላይ ቢጠቀሙበትም አላህ ፊት ግን ነገጧት ያፍሩበታል ግን በገንዘብ ታውራዋል በስልጣን ታውራዋል እነዚህ ሰዎች ስለዚህ በዘንዘብ ታውረው በስልጣን ታውረው ያሉ ሰዎች ዝም መባል የለባቸው አቅማቸውንም ማወቅ አለባቸው ዴ ህዝብ እኮ ነው ኢሃደግን ፍርክስክሱን ያወጣው ይሄ ሙስሊም ህብረተሰብ ደግሞ እነዚህን ሰዎች ወደ ቦታቸው መመለስ እንደሚችል ማወቅ መቻል አለባቸው ይሄን ሙስሊም ህብረተሰብ ነው ሊያሳየ የሚገባው አሚሮቻችን አሉ ኮሚቴዎቻችን አሉ እልባት መስጠት መቻል አለባቸው ካልሆነ ያልታሰበ የህዝብ ንቅናቄ ይመጣና ሁሉንም ጠራርጎ ይወስዳል በጣም አደገኛ ነው የሚሆነው ኢትዮጵያውያን ሙስሊሞች በصبر በታጋሽነት እስካሁን ድረስ መጥተዋል ይሄ ያለው ጥሩ አየር የሚፈልጉትን مجلس የማቋቋም የሚፈልጉትን ሰው የመምረጥ ያለው ጥሩ መንፈስ ያለው ጥሩ አየር ሊያመልጣቸው አይገባም ኢትዮጵያውያን ሙስሊሞች ነገሮች በተራዘሙ ቁጥር እነዚህ ሰዎች የራሳቸውን ሰዎች በገንዘብ በተለያየ መጥፎ ወሬ ውሸት የሆኑ ወሬዎች በማመላለስ ከመንግስት ጋራ ከህዝብ ጋራ እየለያዩ ነው ያሉት እየሰሩ ነው ያሉት እነዚህ ሰዎች በቅርብ የተከሰተ ነገር ልንገራችሁ ሃይቅ በቅርብ ጊዜ ፕሮግራም ነበር እዛ ፕሮግራም ላይ ተሳትፈያለሁ ይህን ፕሮግራም ያዘጋጁ ወንድሞች የአንድነትና የሰላም ፕሮግራም ያዘጋጁ ወንድሞች የደሴ መስተዳድር ዞን ይጣራቸውና ረብሻ እንዳይፈጠር ሁከት እንዳይፈጠር ባንድ ላይ ሆናችሁ ይህን ፕሮግራም አዘጋጅታችሁ እንግዶቻችሁን ተቀብላችሁ ሰላምን የምንፈልግ ሰዎች ነን አንድነትን የምንፈልግ ሰዎች ስለሆን የሰላምና የአንድነት ፕሮግራም እስከሆነ ድረስ አንድ ላይ አካሂዱ ብሎ ስብሰባ ይጣራቸዋል سبحان الله በጣም የሚያሳፍር ነገር ነው ሰዎች እዛ ቦታ ላይ ቀርበው የተናገሩት ነገር ምን አሉ መሰላችሁ እኛ እነዚህ ልጆች ጋራ እነዚህ ሰዎች ጋራ አንድ አይደለንም አሉ አንድ አይነት እምነትም የለንም አሉ ምን ማለት ነው يا اخوان እነዚህ ወሃብያዎች ናቸው ካፊሮች ናቸው ያረዱትን አንበላም ሴቶቻቸውን አናገባም ወንዶቻቸውንም ከሴቶቻቸው ጋር አናጋባም ምክንያቱም ንካሃቸው ባጢን ነው ይሄን የሚናገሩት የዞኑ መስተዳድር ፊት ቀርበው ነው ኮማንደሮች ምናምን ባሉበት ማለት ነው ከመካከላቸው አንደኛው ሽማግሌ ኩታ የደረቡ ሰው የተነስተው እስኪ ተመልከቱ ይሄን ኩታ እናቴ ደረስነት በላከችኝ ጊዜ ጀምሮ እስካሁን ድረስ እንደለበስኩት ነው እኔ አሁን አሳስራሃል አስገርፈሃል ይሉኛል እኔ እንደምታዩኝ ደረሳ ነኝ ትልቅ ሰው ነኝ ጋቢዬን እንኳን ያልቀየርኩ ሰው ነኝ ግን ምን ብዬ ነው እነዚህን ሰዎች ማሳስረው ማስገርፈው ግን እንዲህ ያሉ ግን ያሙኛል አለው ከመሃል ኮማንደሩ ተነስቶ እንዴ ዝም በሉ እንጂ ትልቅ ሰው አይደለሁም ስም ዝርዝር ጽፋችሁ ሰጣችሁ ሆነ አይደለም እንዴ መስጂድ ጋር እየገባን የሃይቅን ወጣቶች ያሰር ነው ብሎ አሳፈራቸው ሰውየው ራሱ ተመን ትልቅ ተብለው ትንሽ የሆኑ ሰዎች ማለት የት ቦታ ላይ ምን መናገር እንዳለባቸው እንኳን የማያውቁ
تلك سونن بميل شفان منغست النسون بيتشا سمتو ليلاو أكرارينو وهابيانو سنفنيانو بميل اندي أسر اللاجو اندي غرف اللاجو يمي فلقو مالت يزاك كابي دغمو بتام كبار نبار يتقلو سمون يزاري سباتام سدستامتا كابي منغست لمندنو زمي ميلاجو النزيين سووش النزي كو أكراري سنفنيا وهابيانو وشناجو لمن بفلا زيت هيك أكل اللنم بلو يتناقرو سووش ناجو أكفن يهرني اللنو سووش اندي عينتنا اسكهون درس يان استساسا بيزو يالتلو ووتو مالت نوراچون شفنلاچو ايو انگدي ايتوبيا مسلم هبرتسب نوراچون شفنو اسكهون درس يزواچو يمت يهدن يالو يهن يبقى يگبال انزي سوچ راساچون ملووت كالچالو راساچون ماستكاكل كالچالو كمسلم هبرتسب گار اجنا گوانت هونو لزي تقواماوي لوط مسرات كالچالو اند نگر مبال اللباچو تغستكو ميابقابت گيزي يالو تغست يونه بوتا لا يقومال كله سو يو اند تاغسا ينور لا يلدغ المؤمن في الجحر مرتين في حجر مرتين في الجحر مرتين عند مسلم عند غدغوار لا هلت گيزي مندف يلبت اساسروال اسگرفوال اسگدلوال انزي سوچ በዚህ ወንጀላቸው መጠየቅ አለባቸው የመንግስት አካላቶች እኮ ቢጠየቁ እኛ ምን አደረገናል እኛ እኮ ምንም ያደረግነው ነገር የለንም የናንተ ሰዎች ራሳቸው ናቸው መጥተው አክራሪዎች ጽንፈኛዎች አሸባሪዎች ብለው ስም ዝርዝር እየሰጡን እነሱ ናቸው ነው የሚሉት በርግጠኝነት ይሄን ነው እየተናገሩ ያሉት እነዚህ ሰዎች ግን መላሳቸው ከዛ ከበፊቱ ሁኔታ ላይ አልታረመም እስካሁን ድረስ አልታረመም አንድ አይደለንም ያረዳችሁትን አንበላም እያሉ ነው ያሉት ችግር የለውም ያረድነውን አለ መብላት ይሄ ሌላ ጉዳይ ነው ግን ይሄንን ፖለቲካ የሙስሊሙን ህብረት ሰብ ተቋም መጅሊስን ለመቆጣጠር ምክንያት አድርገው መቀጠል የለባቸው የዚህ ተቋም ባለቤት እነሱ ሳይሆኑ ይሄ ደህንነቶችና ባለስልጣኖች አምጥተው ያስቀምጧቸው ሰዎች ሳይሆኑ ባለቤቱ ሙስሊሙ ህብረት ሰብ ስለዚህ ይሄ ሙስሊም ህብረተሰብ የራሱን ሰዎች መርጦ ማስቀመጥ መቻል አለበት አንዳንዶቹ ተቋሙ እንዲስተካከል እንፈልጋለን ተቋሙ ለውጥ እንዲያመጣ እንፈልጋለን ግን በመርጫ መሆን የለበትም ይላሉ በመርጫ ከሆነ ወሃቢያው ነው ሊቆጣጠረው የሚችለው እንዴ ምን ማለት ነው ይሄኮ ሊበላት ያሰባትን አሞራ ጅግራናት ይሏታል አሉ። مجلسون መቆጣጠር እንደማይችሉ አቅም ሲያንሳቸው ወሃቢያኑ ሊቆጣጠሩ የሚችለው ይሄኮ ትክክለኛ ሙግት አይደለም መስራት ካለባቸው ሙስሊሙ ህብረተሰብ ላይ ሰርተው ለተቋሙ ይበጃል ይጠቅማል የሚሉትን ሰው ለማምጣት ጥረት ማድረግ ነው እንጂ ያለባቸው ገና በማስፈራራት ወሃብያ ይቆጣጥረዋል የሚል መስፈራርቶ በማምጣት ተቋም አልባል ያደርጉን አይገባ እነዚህም ሰዎች ልብ ሊገዙ ይገባቸዋል ሊገሰጹ ይገባቸዋል ደግሞ በጣም የሚያሳዝነው ይሄን ስራ የሚሰሩት አሁን ካለው مجلس ጋር አብረው ነው የሚሰሩት እንዴ በፊትም ቁርኝት ነበራቸው አሁንም ያ ነገር አብሮ ቀጥሏል ማለት ነው ጋብቻው ፍቻል ተፈጸመለትም ማለት ነው ስለዚህ ሙስሊሙ ህብረተሰብ እነዚህ ነገሮች በማየት ተቋማዊ ለውጡ ባስቸኳይ እንዲፈጸም ወይም ደግሞ እንዲሆን ካሉት ወንድሞቻችን ጋራ አብሮ ከጎናቸው ቆሞ ሊሰራ ይገባል ኢንሻአላህ አላህ Subhanahu Wa Ta'ala በቅርብ ጊዜ ያደርጋል የኛም ወንድሞች ቢሆን ካሁን በኋላ መለሳለሱ ወይም ደግሞ ከነዚህ ሰዎች ጋራ ሙማጠላ ማድረጉ ተገቢ አይመስለኝም ምክንያቱም ጊዜዎች ይያለፉና ያሉት ይሄ ጊዜ ይሄ ወርቃማ የሆነ ጊዜ ሊያልፈን አይገባ ቶሎ ብለን ቤታችንን አስተካክለን
ሀገራዊ ለውጡ ላይ መሳተፍ ነው ያለበት በመጅሊስ ታጥረን መጅሊስ ዛሬ ነገ ይስተካከላል በሚል ሌላ ነገር ስለ ሀገር እንዳናስብ ሀገራዊ ለውጡ ላይ ያለን ተሳትፎ በምን አይነት መልኩ መሆን አለበት ብለን እንዳንሰራ እንቅፋት እየሆኑብን ያሉት እነዚህ ሰዎች ስለዚህ ጊዜ ሊሰጣቸው አይገባም መደረግ ያለበት እንደውም የመጀመሪያው መደረግ ያለበት እነዚህ ሰዎች ለፍርድ ይቀርቡ ነው በቃ ከነዚህ ሰዎች ጋር ሆኖኮ ተቋማዊ ለውጥ ማምጣት አይቻልም ወንጀለኞች ናቸው እነዚህ ጥፋት አጥፍተዋል በሙስሊሙ ህብረተሰብ ላይ ትልቅ ስህተት ሰርተዋል ስለዚህ በሰሩት ስህተት መጠየቅ አለባቸው ይሄንን በማድረግ ነው ተቋማዊ ለውጡን ማፋጠን የምንችለው ካልሆነ ግን በጣም አስቸጋሪ ሁኔታዎች ናቸው ሊፈጠሩ የሚችሉት ገጠር ድረስ እየወረዱ ምንም የማያውቁትን ዑለማዎቻችንን የማህበራዊ ደረጃዎች የማይከታተሉ ያለውን ነባራዊ ሁኔታ በደንብ ክትትል የማያደርጉ ዑለማዎችን ወሃቢያ ሊወራችሁ ነው የሚል ማስፈራሪያ በመስጠት እንዲጨነቁ እነሱንም እንዲጨነቁ አድርገው እንደገና ደግሞ ለውጡንም ለመቀልበስ የሚጥሩ ወንድሞችም ማከላችን ላይ አሉ። እነዚህም ተውል ይባሉ ይገባቸዋል። ይሄ ሙስሊም ህብረተሰብ ሲገረፍ የተነበሩ ይሄ ሙስሊም ህብረተሰብ ሲታሰር የተነበሩ ሲገደል የተነበሩ ሁሉም የሚያውቀው እኮ የጠራራ ፀሐይ ሐቅ እኮ ነው። እነዚህ ሰዎች ሙስሊሙ ህብረተሰብ ሲታሰር ሲገረፍ ሲገደል አይዞህ ባዮች ነበሩ ዛሬ እኩል መጥተው ተቋማዊ ለውጡ ላይ አብረን እንጋራለን አሉ። مرحبا ችግር የለም ወንድሞቻችን ናችሁ ጥፋት አጥፍታችኋል በጥፋታችሁ አውፍ ብለናችኋል ተቋሙ የሁላችንም ስለሆነ የጋራ ተቋም ሁላችንም በኩል ሁላችንንም በኩል አይን የሚያይ ለሁሉም ሙስሊም ህብረተሰብ ጥላ የሚሆን መجلس መመስረት አለብንና ኑ ችግር የለም አብረን ተወያይተን መስረት ተባሉ። አሁን እንደገና ደግሞ በጎን ሌላ ሸፍጥ ይዘው መጥተዋል። ይሄ ሊበቃ ይገባል ያ ኢኽዋን። ስለዚህ የኢትዮጵያ ሙስሊም ጊዜው አሁን ነው ማለፍ የለበትም። ተቋሙን ጥሩና አቃፊ የሆነ ተቋም ለመመስረት የህዝብ ምርጫ ያስፈልጋል። ያ የህዝብ ምርጫ ደግሞ ባስቸኳይ ሊሆን ይገባል። አንዳንዶቹ ያው በህዝብ ምርጫ ሳይሆን መሆን ያለበት ትልልቅ ዑለማዎች ወይም ደግሞ አዋቂ የሚባሉ ምሁራኖች ተሰባስበው ለመجلسው የሚመጡ ሰዎች ዝም ብለው ያስቀምጡ ይላሉ። ደም ምርጫ አለ ምንድነው የሚፈሩት? ምርጫ አለ ምን ይፈሩታል? እንኳን አይደለምና መجلس ላይ የሚቀመጥ መሪ ኢማሞችም እኮ ተመርጠው ነው መሆን ያለበት። የትኛው ነው ለመስጂድ ኢማምነት ብቁ የሚሆነው? መስፈርቶች አሉ። እነዛ መስፈርቶች ተቀምጠው በእነዛ መስፈርቶች መሰረት መስፈርቱን የሚያሟላ ነው ኢማምነት እንኳን የሚቀመጠው። ዛሬ እኮ እነሱ ሙአዚን አርገው ኢማም አርገው የሚሾሙአቸው ሰዎች እኮ በጣም የሚገራርሙ ሰዎች ናቸው። አንድ ሰው ኢማም ሆኖ ሲሾም ጠቅላላ ለሙስሊሙ ህብረተሰብ የሚያስብ የሚጨነቅ መሆን መቻል አለበት። የሚያስቀምጧቸው ሰዎች ግን የመጀመሪያ ኹጥባቸው ወሃቢያ ብለው ነው የሚጀምሩት። አሰግደው ሲጨርሱ ወሃቢያ ይላሉ። አክራሪ ጽንፈኛ ምናምን ይላሉ። አንዳንዶቹ እንደውም ብልግና ስድብ ሁሉ ይሳደባሉ። ወነዑዙ ቢላህ። ኢማም ሲሆን አቃፊ ነው መሆን ያለበት። ሁሉንም አስማምቶ አግባብቶ ሊሄድ የሚችል ሰው ነው መሆን ያለበት። ከኢማምነት የዘለለ ሚና ደግሞ ሊኖረው ይገባል። ማለት አሰግዶ ብቻ መውጣት አይደለም። ሙስሊሙን ህብረተሰብ የማንቃት ሙስሊሙ ህብረተሰብ ያሉትን ልዩነት ለመፍታት ማቀፍ እከሊ እንዲህ ነ ከማለት ይልቅ ማቀፍና ማገባባት ማስማማት ነው ሙስሊሙን ህብረተሰብ እኮ ትልቁ የኢማምነት ሚናም ይሄ ነው። አለበለዚያ የተቀመጠለትን ደሞዝ ብቻ ለመብላት ገብቶ ማሰገድ ብቻ ከሆነ ዋጋ የለውም። አንድ ሀገር ላይ ይላሉ
አንዱ ሙአዚንነት ተቀጠራሉ። ሙአዚንነት ተቀጥሮ እየሰራ አንድ ቀን አዛን አደረገና ሶላት ሳይሰግድ ወጥቶ መንገድ ላይ ሲሄድ አንዱ አገኘው። እንዴ ሶላት እኮ ኢቃም እንዴት ነው? አዛን አድርገህ ኢቃም ብለህ ሳትሰግድ ዝም ብለህ ትሄዳለህ? ሰላይ የኔ ኃላፊነት አዛን ማድረግ ብቻ ነው አለ ይባላል። ምክንያቱም የሚከፈለው ለአዛን ብቻ ነው። በቃ አዛን እላለሁ ደሞዝ ይከፈለኛል፣ በቃ አለቀ። ከዚህ በኋላ አይመለከተኝም ማለት ነው። እንደዚህ አይነት ሰዎች አያስፈልጉንም። አንዳንድ ቦታ ላይ የሚያስቀምጧቸው ሙአዚኖች በጣም በሚገርም ሁኔታ አንድ መስጊድ ላይ ገብቼ ኹጥባ ኢማሙ ኹጥባ ያደረገ ሙአዚኑ ተቀምጧልና ከጀርባ ነበርኩኝ እኔ። አጋጣሚ ኢማሙ የመጀመሪያውን ኹጥባ ጨርሶ ሲቀመጥ አዛን ያደርገ ተነሳ ሙአዚኑ። ሰዎች ተባብረው ቁጭ አረጉት። አንተ ገና እኮ ነው ሁለተኛው ኹጥባ ገና አላለም ማለት በመሃልም ይተኛ ማለት ነው። ብቻ ብዙ ነገሮች አሉ ያየናቸው የሰማናቸው። ይሄ 7 አመት 8 አመት ላይ በጣም ብዙ ነገሮች አሉ። የሚያሳፍሩ ነገር ነው የሚያሳፍር ነገር ነው የተሰራው። ስለዚህ ኢንሻአላህ አዩሃ ለሂባ የትም ቦታ ላይ እንሁን የትም ወንድሞቻችንን የማገዝ የማጠናከር ስራ መስራት መቻል አለብን። በሐሳብ በመናገራቸው ንግግሮች በመንጽፋቸው ጽሁፎች ሁሉ የ17ቱን መፍትሄ አፈላላጊ ኮሚቴ 9ኙ አሁንም በጠቅላይ ሚኒስትር ዶክተር አብይ የተመረጡት 9ኙ ኮሚቴዎችም ቢሆኑ ይሄን ተቋማዊ ለውጥ ጠንካራ የሆነ አቃፊ የሆነ ተቋም የመጅሊስ ተቋም እንዲያመጡልን ከጎናቸው ልንሆን ይገባል። ግን እነሱም ቢሆን ጊዜ መስጠት የለባቸውም። enough is enough ይላሉ። በቃ አሁን እዚህ ላይ መቆም አለበት። ይሄ ለሳምንት ማሸጋገር ላንዶር ማሸጋገር ሙማጠላ ምናምን የሚባለው መጥሉል ገኒይ ምን ይላል መጥሉል ገኒይ ይሄ የሀብታም ማዘግየት ظلمون ይላል በደል ነው ይላል። እነዚህ ሰዎች መجلس ላይ ተቀምጠዋል። መجلس ላይ የተቀመጡ ሰዎች ምንም ለማስመረጥ ወይም ደግሞ እነሱ ለመተካት የሚያግዳቸው ምንም ነገር የለም። ግን እነሱ አንዳንድ ጊዜ የሆነ ቤት ምርቃት አለብን ይላሉ፣ የሆነ ደግሞ ሰዎች አልተሟሉልንም ይላሉ። ሲፈልጉ ስብሰባ ይቀራሉ፣ ሲፈልጉ ይተውታል። ይሄ ማለት ስልጣናቸው ለመጠበቅ ጊዜ እየገዙ ነው ያሉት። ጊዜ መግዛት ብቻ አይደለም፣ በህዝብ መሃል እየገቡ ህዝብን እየከፋፈሉ ነው ያሉት። ጊዜ ሊሰጣቸው አይገባም። ስለዚህ ኢንሻአላህ እኛ ምን ጊዜም ቢሆን ሁላችንም አሰባሳቢ ተባባሪ ደጋፊ ሆነን ጥሩ የሆነ መجلس ሁሉንም የሚያቅፍ አንዱን ካንዱ የማያስበልጥ የማያገል مجلس እንዲኖርን ሁላችንም መስራት አለብን። ዱዓ ማድረግ አለብን። እኛ ብዙ ጊዜ የዘነጋነው ነገር ዱዓ ነው። አላህ Subhanahu Wa Ta'ala የመጠመመውን ወደ ቀና ጎዳና የሚወስደው የተበላሸውን የሚያስተካክለው እሱ ጀሊሉ ነውና ለነዚህም ሰዎች ዱዓ እናድርግላቸው። ጥሩ የሆነ አቃፊም የሆነ መجلس አላህ እንዲሰጠን ዱዓ እናድርግ። ወንድሞቻችንም የታገሉ ያሉ ከነዚህ አውሬዎች ጋራ ከሃዲዎች ጋራ ከነዚህ ዚመም የሌላቸው ሰዎች ጋራ ሌት ከቀን የታገሉ ያሉ ወንድሞቻችንንም ከመጥፎ ነገር አላህ እንዲጠብቅልን ዱዓ ማድረግ መቻል አለብን። لأن النبي صلى الله عليه وسلم يقول الدعاء هو العبادة عبادة ብሎ ማለት ዱዓ ነው ይላል። ወደ አላህ Subhanahu Wa Ta'ala መሸሽ ወደ አላህ መመለስ ዱዓ ማድረግ ይሄ ብልሽትሽት ወጥንቅጡ የወጣው ነገር በሙሉ አላህ Subhanahu Wa Ta'ala እንዲያስተካክልልን ማለት ነው። ስለዚህ እነዚህ ሰዎች አላህ Subhanahu Wa Ta'ala ያስተካክላቸው ብለን ዱዓ እናደርግላቸው። ካልሆነ ደግሞ በማንሻው በማስወገጃው አላህ ያስወግድልን። እናቶቻችንን ለራስህ ያርግልህ ይላሉ። አንዳንዱ ኮልኩሎ
መጥፎ እርምጃ እንዲወስድ ያደርገውና ሰው የሆነ ወንጀለኛ ያስደርጋል። እያሰቡ ያሉት ይሄንን ነው። አይሳካላቸውም እንጂ ስለዚህ እነሱ መጥፎ ነገር የሚፈልጉ ከሆነ ለራሳቸው አላህ ያርግላቸው። አላህ ለራሳቸው ያርግላቸው። ወንድሞቻችንን አላህ ይጠብቅልን። ሙስሊሙን ህብረተሰብ አላህ ይጠብቅልን። ሀገራችንንም አላህ ይጠብቅልን። ምናልባት እነዚህ ሰዎች የሚሰሩት ተንኮል ሙስሊሙን ህብረተሰብ ብቻ ሳይሆን ሀገርን የሚያፈርስ ተንኮል ነውና መንግስትም ቢሆን ይሄን ጉዳይ ቶሎ ልባት ሊሰጥ ይገባዋል። ጉልበት የሌላቸውን ሰዎች ጉልበት እንዲያገኙ ማድረግ የለበትም መንግስትም ቢሆን። አቅም የላቸውም። ይሄ ሙስሊም ህብረተሰብ ከተነሳ እንኳን አይደለም እና እነዚህ ጥርቅም የሆኑ ማንንም ያልመረጣቸው ከየት እንደመጡ የማይታወቁ ሰዎች መንግስትንም ራሱ ሙስሊም ህብረተሰብ አንቀጥቅጧል። ይሄው ፈረካክሷል እኮ ለዚህ ያበቃው እኮ ይሄ ሙስሊም ህብረተሰብ ነው በሰላማዊ መንገድ ማለት ነው። ስለዚህ መንግስት አሁን ጊዜ በመስጠት እነዚህን ሰዎች ጉልበት እንዲያገኙ አድርጎ ከሌላው ሙስሊም ህብረተሰብ ጋራ እኩል እንዲሆኑ ማድረግ የለበትም። እነዚህ እኮ አፍረው ተሸፋፍነው ቤታቸው መቀመጥ ያለባቸው ሰዎች ናቸው። ወይም ደግሞ መቀመጫቸው እስር ቤት ነበር እስካሁን። ወይ እስር ቤት ወይ ቤታቸው ላይ ነው መቀመጥ የነበረባቸው። ጉልበት እንዲያገኙ አድርጎ እኩል ከወንድሞቻችን ጋራ ወይም ከሙስሊሙ ህብረተሰብ ጋራ እኩል የሚወያዩበት ምንም ምክንያት የላቸው። ለቀው ነው መውጣት ያለባቸው። እነዚህ ሰዎች ከመጅሊስ ተጠራርገው ለቀው ይወጣሉ። ባላደራ መጅሊስ ባላደራ የሆኑ መጅሊስን የሚረከቡ ሰዎች ይቋቋሙና ከዛ በኋላ ነው ይሄን መጅሊስ እንዴት አድርገን ጥሩ መጅሊስ ጥሩ ሰዎች አስቀምጠን ሙስሊሙ ህብረተሰብ ሊመሩ የሚችሉ ሰዎች እንዴት አድርገን እናምጣ ተብሎ መመከሬ ነበርበት። للاسف الشديد በጣም በሚያሳፍር ሁኔታ ግን መንግስት መጀመሪያ ላይ የወሰደው እርምጃ ስህተት ነው። መሆን የነበረበት እነዚህ ሰዎች ይነሳሉ መጅሊሱን ባላደራ ይረከባል። ከዛ በኋላ ሙስሊሙ ህብረተሰብ ውይይት ይጀምራል። የራሱን ምርጫ ያስመርጣል። ሙስሊሙ ህብረተሰብ የመረጣቸው ሰዎች ቦታቸውን ይይዛሉ። እነዚህ ሰዎች የሙስሊሙን ሐቅ በልተው ከሆነ ይጠየቃሉ። ያጠፉት ነገር ካላቸው ይከሰሳሉ። እስር ቤት ከሆነም ያስገባቸው ወደ እስር ቤት። ምክንያቱም የወንጀለኛ መቅጫ እስር ቤት። አይ ሙስሊሙ ህብረተሰብ አንፈልጋቸውም አውፉ ብለናል ግን በቤታችን ሁለተኛ እንዳይደርሱ ካለ ደግሞ የሙስሊሙ ህብረተሰብ ውሳኔ ነበር መሆን የነበረበት። ምናልባት አሁንም የተፈጨረጨሩ የታገሉ ያሉት ያ ነገር እንዳይመጣ ሊሆን ይችላል ግን አይቀርም። አላህ Subhanahu Wa Ta'ala በደለኞችን ይምህል ወላ ይህሚል ጊዜ ይሰጣቸዋል እንጂ አይተዋቸው። ظلم بدلو يمول لا سيمتا يعني إذا أخذهم لم يفلتوه أيازو برتنو الله سبحانه وتعالى يازا تشوكا ما ملج أي الله تشوكا بهولة بيلاوا يمي بلو سووشم زي لايك أم بلو لياسبو يقبا تشوال مسلمو برت سب مي فلقو نقر من دلنو من المكو بتام كاللالنا ሲምፕል የሆነ ጥያቄ እኮ ነው እየጠየቀ ያለው። በቃ መጅሊሱን በህزب የተመረጡ ሰዎች ይምሩት ነው ይያለ ያለው። በቃ ይሄ ምንድነው ነውሩ? ለዚህ ሙስሊም ለዚህ ምስኪን ሙስሊም ህብረተሰብ እኮ መብት ሊኖረው ይገባል። ይሄ እኮ اقل حقوق ይሄ እኮ ነው። በጣም ትንሽዋና ጥቂት የምትባለው አናሳ የምትባለው እኮ ይሄ መብቱ እኮ ነው። የሙስሊም ህብረተሰብ መብት ነው። ይሄ መብት ለምን ይነፍጉታል? ከዚህ ሙስሊም ህብረተሰብ አካል አይደለም እንደወጣን የሚሉት ለምንድን ነው ይሄን የሚያደርጉት? ثلاثه يمتحن بها عقول الرجال ይላሉ። ሶስት ነገሮች የአንድ ሰው አእምሮ የሚፈተንባቸው ናቸው ይላሉ። ከነዛ ውስጥ አንደኛው ስልጣን ነው አሉ። ሁለተኛው ገንዘብ ነው አሉ። ሶስተኛው ሴት ነው አሉ። እነዚህ ሰዎች በስልጣንም በገንዘብም እየተፈተኑ ያሉ ሰዎች ናቸው። ስለዚህ ሌላ ሐዲስ የሚመለከተናል ማለት ነው። አንሱር አኻከ ዛሊመን አው መዝሉመን የሚል ሐዲስ አለ። ወንድምህ በዳይም ሆኖ ያለ ተበዳይም ሆኖ ካገኘው እርዳው ይላል። ሳለ الصحابة رضي الله عنهم وارضاه ነብዩ አለይሂ ሰላቱ ወሰለምን ጠየቁ ምን ብለው? እሺ በዳይ ሆነው እንኳን ተበዳይን እንኳን መርዳታው ተገቢ ነው አሉ። በዳይ ግን
በዳ የሆነ ሰው የሚበድልን ሰው እንዴት ነው ልንረዳው የምንችለው አሉ። አሃ ስህተት ከሆነ ያ ስህተቱን እንዲያቆም ማድረግ በራሱ መርዳት ነው አሉ። እነዚህን ሰዎች سنናስቆማቸው እኮ እየረዳናቸው ነው። በቃ ይበቃችኋል ከዛሬ በኋላ ድሮም ቢሆን ሙስሊሙ ህብረተሰብ መርጦ አይደለም እዚህ ያስቀመጣችሁ ብዙ ጥፋቶችን አይቷል አውፍ ብሏችኋል ካሁን በኋላ ሌላ ጥፋት እንድትደግሙ ስለማይፈልግ ሙስሊሙ ህብረተሰብ ብሎ እነዚህን ሰዎች ማንሳት ከቦታቸው በራሱ ምንድነው እነሱን መርዳት ነው። ምክንያቱም ከበደል ላይ በደል በገንዘብ ይጨማለቃሉ በስልጣን ይጨማለቃሉ ሙስሊሙ ህብረተሰብ ይከፋፍላሉ ይሄ ሁሉ ወንጀል ነው ተጠራቅሞ የው መልቂያ ማይጎዳቸዋል። ስለዚህ ከዚህ ነገር እነሱን ማቀብና ማገድ በራሱ ምንድነው እነሱን መርዳት ነው ብዬ ነው የማስበው። ስለዚህ ያለምንም መታከት ያለምንም መሰልቸት ይሄ ተቋም ያማረ የበለጸገ ተቋም ጥሩ የሆነ መሪ ሊሆኑ የሚችሉትን ሰዎች በቦታው ላይ እስከሚያስቀምጥ ድረስ ሁላችንም በእያለንበት ኃላፊነት ወስደን መታገል መቻል አለብን ነው የምለው። هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله تعالى وبركاته.